ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? እንኳን ወደ ቤቷ ስቲዩ በሰላም መጣችሁ። ዛሬ በጣም ቆንጆ የሆነ የቃተኛ ስራ ነው የምንሰራው። በጣም ትወዱታላችሁ። እንደዚህ ቃተኛን ቀለል አድርገን ቆንጆ አድርገን እንሰራዋለን። እንደዚህ በጣም የሚያምር ያው በሀገራችን በጣም የተለመደ እንጀራ ሲጋገር ያው ቃተኛ አይደለ፣ ብዙ ጊዜ ለምደናልና እሱን ነው ዛሬ የምንሰራው። እንግዲህ አዲሶች ዛሬ ገና ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ደግሞ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ሁሌ የምታበረታቱኝ ዩቲዩበር ቤተሰቦችን ደግሞ እጅግ አድርጌ ከልብ አመሰግናለሁ ሁሌ ስለምታበረታቱኝ። ዛሬ የሚያምር ቃተኛ እንደዚህ አድርገን ቆንጆ አድርገን እንሰራለን። አሁን ወደ ስራው እንለፍ። ዛሬ ቃተኛ እስቲ ላሳያችሁ ብዬ ነው። እዚህ ጋር ምጣድ አስምቻለሁ። ያው ሊጡ ሲቦካ ምንም የሚያሳየዋችሁ ነገር የለም፣ ግን እየጋገርኩ እስቲ ከዛ በኋላ ያለውን ሂደት እንየው አብረን ብዬ ነው። እዚህ ጋር አሁን ማሰሻ አድርጌያለሁ እና ምጣዴን አስሳለሁ ማለት ነው። አሁን ምጣዱን አስሸዋለሁ። አሁን እንጀራችንን እንጋግራለን። ይኸው እንደዚህ ጋግረናል። አሁን ከድኛ አብስዬ ደግሞ መለሳለሁ። ይሄው እንጀራችን እንደዚህ ቆንጆ ሆኖ ደርሷል። ትንሽ መጠጥ አድርጌ ነው ያወጣው ማወጣው ነው። ለምን ያው ለቃተኛ ስለሆነ መጠጥ ሲል ቆንጆ ነውና፣ አሁን ደግሞ አውጥቼ ነው የምቀባው። ያው እንትን ስንቀባውና በኋላ ላይ እንትን ስንለው ቆንጆ ነው የሚሆነውና አሁን ደግሞ አውጣውና ደግሞ ይዤ እመለሳለሁ። ይሄው እንደዚህ ቆንጆ እንጀራ ሆኖልኛል። በጣም ነው የሚያምረው። እና ደግሞ ቃተኛችን ደግሞ አሁን ደግሞ ሰርተን ደግሞ እመለሳለሁ ይዤ ደግሞ ያው እዚህ ጋር ቅቤ አድርጌ አቅልጨው ነው እና ውስጡ በርበሬ፣ ሚጥሚጣ እንዲሁም ደግሞ ጨው ጨምሬበታለሁ። እኔ ቃተኛ እንደዛ ሚጥሚጣም ሲገባበት ደስ ይላል፣ ግን ደግሞ ጨውም ሲኖርበት ደግሞ ቆንጆ ነው። ያው ትኩስ እንጀራም ስለሚሆን ሊጥሊጥ እንዳይልብን ማለት ነው። አሁን አብርጄው እንደዚህ አሁን እቀባዋለሁ። ያው ቃተኛ አንዳንድ ያለ ትኩስ እንጀራ ሲጋገር ደስ ይላል፣ እንደዚህ ሲበላ ማለት ነው። አሁን ስንቀባው በጣም መድመቅ የለበትም። እሳት ሲነካው በጣም ነው የሚደምቀውና ቅባቱ የሚወጣብን። ስለዚህ እያየን ብናደርግ ጥሩ ነው። ይኸው እንደዚህ በደንብ አላውሼ ሁሉም ጋር ቀብቼዋለሁ። አሁን ምጣዳችን ላይ ደግሞ እናደርግና ትንሽ ቃ እናደርገዋለን። ቅባቱ በደንብ ወደ ውስጡ ግብት እንዲልልን ማለት ነው። አሁን ምጣዳችን ላይ እናደርገዋለን የቀባ ነውን። እና ትንሽ ከደን እናደርገዋለን። ከደን ሲደረግ ያው መጠጥ ይልልናል። ከድኜ ደግሞ አብስየው መለሳለሁ ትንሽ ቃ አርጌው ማለት ነው። ይኸው እንደዚህ ቆንጆ ሆኗል።
ያው ትንሽ እንደዚህ ሰዓት ምትት ሲያረጋው ቆንጆ ነው የሚሆነው። እኔ በርበሬ በጣም አላበዛሁበትም። እንግዲህ ያው ከስሩ ግን ሲታይ ግን በጣም በርበሬ አለው። ይሄው እንደዚህ አድርጌዋለሁ። ደግሞ ቆራርጬ ደግሞ ይዤው መለሳለሁ። በጣም ቆንጆ ነው። አሁን ይሄው እንደዚህ ቀዝቀዝ ብሎልኛል። ቆራርጬው ደግሞ ለምግብነት ይዤው በሳህን ላይ ደግሞ መለሳለሁ። ይሄው እንደዚህ በጣም ቆንጆ ሆኖ የዛሬው ቃተኛችን ደርሷል። በጣም ነው የሚጣፍጠውና እንደዚህ ደግሞ አድርገን አንዳንድ ጊዜ በወረት ለቡና ቁርስም እንዲሁም ደግሞ ለሻይ ቁርስም እንደዚሁ መሆን የሚችል ነው። እንደዚህ አድርገን ደግሞ ቃተኛ ሰርተን እንመገብላለሁ። እስካሁን ደግሞ ከእኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት ከልቤ ነው ሁልጊዜ ስለምትደግፉኝ በርቺ ስለምትሉኝ የአገሬ ልጆች በጣም አመሰግናለሁ። በጣም በጣም በእውነት ከልብ አመሰግናለሁ። ዛሬ እንግዲህ ይህን የመሰለ ቃተኛ ሰርተናል። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። በጣም ትወዱታላችሁ። ሰርታችሁ እንደዚህ አንዳንድ ጊዜ በወረት ተመገቡላለሁ። አመሰግናለሁ። ቻው፣ ሰላም ሁኑልኝ።